የፍትህ ስርዓት መረጋጋት ካለባቸው መንገዶች መካከል ዜጎች በእኩልነትና በነጻነት በሕግ ፊት እኩል መሆን ሲችሉ መሆኑን የተለያዩ የሕግ ድርሳናትም ያስረዳሉ። እንደ አግራችን ነባራዊ ሁኔታ ሲታይ ደግሞ ዜጎች ግዴታቸው መወጣት ብቻ ሳይሆን መብቶቻቸው መጠቀም ላይ ክፍተት እንደሚታይ በሰፊውም ይነሳል። ዛሬም በሀገራችን ነጻ የሕግ ድጋፍ አገልግሎትን በተመለከተም የምንቃኝ ይሆናል። አገልግሎቱን ለሚፈልጉ ኦር ደሞ አቅም ለሌላቸው ሰዎች በነጻ ያለ ክፍያ የሚሰጥ የሕግ አገልግሎት ነው። ይህ ዓላማው አንደኛ የፍትህ የማግኘት መብትን ለማረጋገጥ ስለሚያግዝ፣ ሁለተኛ ደግሞ የእኩልነት መብትን ኦር ደሞ እሱን ለማረጋገጥ ስለሚያግዝ የሚሰጥ ነው። ያው እንደምታወቀው ሰዎች ፍትህ የማግኘት መብት አላቸው። ያን መብት ለመጠቀም ደግሞ ስለ ሕግ እውቀት ሊኖራቸው ይገባል። ታርጌት የሚያደርገው አቅም የሌላቸውን የህብረተሰብ ክፍሎች ነው። የሕግ ድጋፍ አገልግሎት ሌጋል ኤድ በእንግሊዝኛ የሚባለውን ሰርቪስ በተለየ ሁኔታ በኢትዮጵያም ሆነ በሌሎች ሀገሮች ታርጌት የሚያደርገው ፍትህን ተደራሽ ለማድረግ በተለይ ተጋላጭ የሆኑ ህብረተሰብ ክፍሎች፣ በኢኮኖሚ ምክንያት ተጋላጭ የሆኑ ህብረተሰብ ክፍሎች፣ ሴቶች፣ ህጻናት፣ እንደዚህ የህግ ድጋፍ አገልግሎት በነፃ እንዲያገኙ ስርዓት ተዘርግቷል። በተለያዩ ሀገሮች የዓለም አቀፍ ተሞክሮም ነው። በእኛ ሀገርም የህግ ድጋፍ አገልግሎት ትኩረት የሚያደርገው አቅም የሌላቸውን የህብረተሰብ ክፍሎች ነው። ወንጀል ፍትህ ስርዓት የወንጀል ፍትህ አስተዳደር ስርዓት የህግ ድጋፍ አገልግሎቱ በተከላካይ ጠበቆች በኩል ነው የሚሰጠው። በፌዴራል ደረጃ በፌዴራል ጠቅላይ ፍርድ ቤት ስር የተቋቋመውን የእኛ ጽህፈት ቤት በፌዴራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ጽህፈት ቤት ነው የሚባለው እና ይህ ጽህፈት ቤት በሶስቱም የፌዴራል ፍርድ ቤቶች በወንጀል ፍትህ አስተዳደር ስርዓት የሚያልፉ ዜጎች አሉ፣ በመከሰስ ሂደት ውስጥ ማለት ነው። እነዚህ አቅም እንደሌላቸው ከታመነበትና ችሎት ደግሞ ፍርድ ቤት ያለ ጠበቃ ክርክር ቢያከናውኑ የፍትህ መጓደል ይከሰታል የሚል እምነት ካደረበት በመንግስት ወጪ ተከላካይ ጠበቃ ተመድቦ ለዚያ ግለሰብ ደረጃውን የጠበቀ ጥራቱን የጠበቀ የተሟላ የተከላካይ ጥብቅና አገልግሎት እንዲሰጥ ያዛል። የህግ አገልግሎት ምንድን ነው ብለን ስንጠይቅ የህግ አገልግሎት ሰነድ ከማዘጋጀት ጀምሮ እስከ ፍርድ ቤት ድረስ መከራከል ሊሆን ይችላል። ውሎችን ማዘጋጀት፣ የህግ ምክር በቃልም በጽሁፍም መስጠት፣ ሰዎች በፍትሐብሔርም ሆነ በወንጀል በተለይ በወንጀል ክስ ሲቀርብባቸው እነሱን ወክሎ በጥብቅና ሰነድ ማዘጋጀት ወይም ደግሞ በፍርድ ቤት ቆሞ መከራከር ሊሆን ይችላል። በተለይ በወንጀል በተባበሩት መንግስታት በወጡ ደንቦችም የተለያዩ መግለጫዎች እና ስምምነቶችም አቅም ለሌላቸው ሰዎች በነፃ የህግ ድጋፍ መስጠት እንደሚገባ የሚናገሩ ብዙ ዓለም አቀፍ ስምምነቶች አሉ። ነፃ የህግ ድጋፍ አገልግሎትን መረዳቱ ብቻ ሳይሆን ዜጎች በምን መልኩና እንዴት ይህንን አገልግሎት ማግኘት እንዳለባቸው ጠንቅቀው አለማወቃቸው ነው። ይህንን ለማድረግ ደግሞ አቅም የሚያንሳቸው ሰዎች ሊኖሩ ይችላሉ። በተለያዩ ምክንያቶች ወይ በግላቸው ጠበቃ የህግ ባለሙያ ቀጥሮ ለመከራከር ጉዳያቸውን ለመከታተል የኢኮኖሚ አቅም ሊያንሳቸው ይችላል። ወይ ደግሞ በተለያዩ ምክንያቶች ለመብት ጥሰት ተጋላጭ የሆኑ የህብረተሰብ ክፍሎች አሉና እነሱም ከተጋላጭነታቸው አንጻር አገልግሎቱን ለማግኘት ይቸገሩ ይሆናል። ስለዚህ እነዚህ አቅም የሌላቸው ሰዎች ህግ ፊት መብታቸውን ለማስከበር ፍትህ ማግኘት መብታቸውን ለማረጋገጥ እንዲያስችል ያለ ክፍያ በነፃ የሚሰጥ የህግ አገልግሎት ነው ማለት ነው። ከመጀመሪያ ደረጃ ክርክር እስከ ሰበር ድረስ ሄዶ ነው የሚከራከሩ። እንደ አስፈላጊነቱ የጉዳዩ የህገ መንግስት አጣሪ ጉባኤ ጋር ቀርቦ ትርጉም ያስፈልገዋል ተብሎ ከታመነበትም ተከላካይ ጠበቃው እስከዛ ድረስ ሄዶ ነው የሚከራከረው። በዚህ መሰረት የተከላካይ ጠበቆች ጽህፈት ቤት የእኛ ጽህፈት ቤት በሁሉም የፌዴራል ፍርድ ቤቶች በሁሉም ችሎቶች ፍርድ ቤት የፌዴራል ፍርድ ቤት ምድብ ችሎት እንዲሁም ተዛዋሪ ችሎት ባለበት ሁሉ ድሬዳዋ፣ አዋሳ፣ አርባ ምንጭ፣ አሶሳ እንዲሁም ተዛዋሪ ችሎት ያለባቸው ቦታዎች አሉ። እነ ወራቤ፣ እነ ቡታጅራ፣ ዲላ፣ ጂንካ ተዛዋሪ ችሎት ያለባቸውን ጅግጅጋ
ተዛዋሪ ችሎት ያለባቸው ቦታዎች በሙሉ የኛ ጽፈት ቤት ተደራሽ ሆኖ የዳኝነት አገልግሎት ተደራሽነት ጥራት ቅልጥፍና ግልጸኝነት በዚህ ኤሪያ ላይ በደንብ ትኩረት አድርጎ ነው መሰራውና ህዝብ ህብረተሰቡ በፍርድ ቤት አገልግሎት አሰጣጥ ላይ እምነት እንዲኖረው ሚዛናዊ ክርክር እንዲደረግ አንድ የተማረ ሰው አቃቤ የተማረ መንግስት አካል ስልጣን አለው ምንም ያልተማረና ደሃ ሰውዬን ከሱ ጋር እኩል ቆመ ተከራከረ ብለብትለው ምንም የማይመጣጠኑ ሰዎችን ኖ ሜዳ ላይ የምትለቀው ማለት ነው ያ ማለት ደግሞ ፍቲ እንዲዛባ እድል ይፈጥራል ማለት ነው ተገማች የሆነ ዳኝነት እንዳይሰጥ እድል ይፈጥራል ማለት ነው ለተከራካሪ ወገኖች እኩል የሆነ የመሟገት እድል የለም ማለት ነው በዚህ መሰረት ምን ይሆናል ማለት ነው መጨረሻ ዲሃ አንድ ግለሰብ ዲሃ ስለሆነ ብቻ ፍቲ የማጣት እድሉ ምን ይሆናል ማለት ነው ከፍ ይላል የኢፍድሪ ህገ መንግስት የክልሎችም ግጋተ መንግስት ለምሳሌ ኢፍድሪ ህገ መንግስት ባንክ 20 ላይ በመረጡ ጠበቃ ዜጎች የመወከል አቅም ከሌላቸው ደግሞ ነፃ የጋግሎት ነፃ ጠበቃ በነፃ ክፍያ ሳይከፍሉ ማለት ነው እንዲቆሙ እንዲቆምላቸው መብት አላቸው ይላል ህገ መንግስት አይ መብት ነው እንግዲህ ለነማን ነው ነፃ የጋግሎት ድጋፍ የሚሰጠው የሚለው አቅም ለሌላቸው ማለት የገንዘብ አቅም የሌላቸው ወይ በጤና ምክንያት ወይ በእድሜ ምክንያት ለህፃናት ለሴቶች ለአካል ጉዳተኞች እንደዚሁም ደግሞ ድሃ ሊባሉ የሚችሉ ድህነታቸውን ለሚያረጋግጡ በሚመለከታቸው አካላት በወረዳቸው ሊሆን ይችላል ፍርድ ቤት ቀርቦ በምስክር ሊረጋግጥ ይችላል ነፃ የጋግሎት ድጋፍ የሚያገኙት ለነሱ ነው ባለመብቱ በተለያየ መጠንና አካሄድ የህግ ድጋፉን በነፃ ማግኘት የሚቻል ሲሆን ይህም በተለያየ ጊዜ የሚደርሰን እንግልት ከመቅረፉን ባሻገር በተመደበለት ጠበቃ ወይም የህግ ባለሙያ አስፈላጊውን ተግባር እንዲፈጸምለትም ይደረጋል አገልግሎቱ የተለያዩ ሊሆኑ ይችላሉ ህግ ነክ የሆኑ የተለያዩ አገልግሎቶች ይሰጣል አንደኛው የህግ ምክር ነው በተለያዩ ጉዳዮች ላይ የህግ ምክር ማግኘት የሚፈልግ ሰው ካለና መስፈርቱን ለሚያማላ አቅም የሌላቸው ሰዎች ያን የህግ ምክር ማግኘት ይችላሉ እንደዚሁም ደግሞ የተለያዩ ህግ ነክ ሰነዶችም ዝግጅት ላይም ይሄ አገልግሎት ይሰጣል ፍርድ ቤት ክርክር ያለው ሰው ከሆነ ክስ ማዘጋጀት ሊሆን ይችላል የክስ መልስ ማዘጋጀት ሊሆን ይችላል የተለያዩ ውሎችንና የህግ ነክ ሰነዶችን ማዘጋጀት ሊሆን ይችላል ማለት ነው አገልግሎቱ እንደዚሁም ደግሞ በፍርድ ቤት ጉዳይ ያለው ሰው እሱ ወክሎ መከራከርም ጉዳዩ መከታተልም የነፃ የህግ ድጋፍ አገልግሎት ውስጥ የሚካተቱ ናቸው አገልግሎቱ በተለያዩ ጉዳዮች ላይ ሊሰጥ ይችላል በወንጀል ጉዳይ ሊሰጥ ይችላል በፍትሐብሔር ጉዳይ እንደዚሁም ደግሞ በአስተዳደር ጉዳዮች ላይም አገልግሎቱ ሊሰጥ ይችላል ጉዳዩ የሚሰጥበት በሁሉም ፍርድ ቤቶች ሊሆን ይችላል እንደዚሁም ደግሞ በወንጀል ጉዳይ ከሆነ ደግሞ አንድ ሰው ተከሳሽ ከሆነ ከተጠረጠረበት ከተያዘበት ጊዜ ጀምሮ አገልግሎቱ እንዲሰጥ መደረግ እንዳለበት ነው ህግ የሚያስቀምጠው የኛ ተቋም በዚህ ህገ መንግስቱን መሰረት ተደርጎ የተቋቋመ ተቋም ነው ማለት ነው በዚህ መሰረት የነጻ የህግ ሰነዶች ዝግጅት ስራ ይሰራል ነጻ የማማከር አገልግሎት ይሰጣል እንዲሁም በችሎት ቀርቦ በነፃ ይከራከራል ለተቋሙ ይሄንን ለሞክሉ ሰራተኞች ለተከላካይ ጠበቆች ማን ነው ደሞዝ የሚከፍለው ማን ነው ጥቅማ ጥቅሞቻቸውን የሚከፍለው ማን ነው የሚቀጥረው መንግስት ነው የፌደራል ጠቅላይ ፍርድ ቤት ስር ነው ይሄ ተቋም ያለው የኛ ተከላካይ ጠበቆች በሙሉ ተሿሚዎች ናቸው በፌደራል ጠበቆች ማህበር ማቋቋም ያዋጅ 12 49 2013 ላይ ዝርዝር ይደነግጋል ለነማን ነው በነፃ አገልግሎት ድጋፍ የሚሰጣቸው ለሚለው ለምሳሌ አንቀጽ 32 ላይ 31 እና 32 ላይ ምን ይላል የመክፈል አቅም ለሌላቸው ሰዎች ለበጎ አድራጎት ድርጅቶች የሃይማኖት ተቋማት ሊሆኑ ይችላሉ ኤንጂኦ የበጎ አድራጎት ድርጅቶች ሲቪክ ማህበራት የሙያ ማህበራት ለሆኑ ለማህበረሰብ አገልግሎት ለሚሰጡ እና ለማህበረሰብ ተቋማት ፍርድ ቤት የጥብቅና አገልግሎት እንዲያገኙ ለሚወስንላቸው ሰዎች ፍርድ ቤትም
በክርክር ሂደት የጠበቅና አገልግሎት ያስፈልጋል ብሎ ለፍትህ ሚኒስቴር ወይም ለጠበቆች ማህበር ወይም ለህግ ባለሙያዎች ሊመራ ይችላል ወይም ደግሞ ህግንና የህግ ሙያንና ፍትህ ስርዓቱን ለማሻሻል ለሚሰሩ ኮሚቴዎችና ድርጅቶች ለብዙ ናቸው እነዚህ ባለድርሻ አካላት የነጻ የህግ አገልግሎት የሚያገኙ እነዚህ ለግለሰቦች ለዳ ግለሰቦች ብቻ ሳይሆን እስከ ተቋማት ድረስ ለመንግስት አገልግሎት ለመንግስት ተቋማትም ጭምር ለሲቪክ ማህበራት አገልግሎት ይሰጣል። እንደ ፍትህ ሚኒስቴርም ይሁን የተከላካይ ጠበቆች ጽፈት ቤት ወይም ሌላ ስልጣንና ኃላፊነት የተሰጠው ተቋም ይህን አገልግሎት ለዜጎች ለመስጠት ቅድመ ሁኔታዎችን ከማሟላት አንስቶ እስከ መተግበሩ ድረስ በነጻ ስራዎቻቸውንም ይሰራሉ። ፍትህ ሚኒስቴር ትልቅ ኃላፊነት አለበት ነጻ ድጋፍ አገልግሎት ከመስጠት አንጻር። አንደኛው በራሱ ባለሙያዎች አገልግሎቱን ይሰጣል። የተለያዩ ዲፓርትመንቶች አሉ ይሄንን አገልግሎት የሚሰጡ። ስለዚህ አገልግሎቱን ፈልጎ መስፈርቱን አሟልቶ አቅም እንደሌለው በግሉ ጠበቃ ማቆም እንደማይችል አስረድቶ ማስረጃ አቅርቦ ለሚቀርብ ተገልጋይ አገልግሎቱን የሚሰጡ ባለሙያዎች አቃቢ ህጎች መድበው አገልግሎቱን መስጠት አንዱ ኃላፊነቱ ነው። ሁለተኛ ደግሞ የግል ጠበቆች ነጻ ህግ ድጋፍ አገልግሎት እንዲሰጡ በህግ ኃላፊነት ተሰጥቷቸዋል። እነሱንም የመመደብ አገልግሎት መስጠታቸውንም የመከታተል ሚናም አለው ማለት ነው ፍትህ ሚኒስቴር። ከዚህ በተጨማሪ አጠቃላይ ስለ ነጻ ህግ ድጋፍ አገልግሎት በአገር አቀፍ ደረጃ የማስተባበር በተለያዩ ባለድርሻ አካላት ነው የሚሰጠው ይሄ ነጻ ህግ ድጋፍ አገልግሎት። እነሱንም የማስተባበር ነጻ ህግ ድጋፍ ስትራቴጂ የሚባል ነገር አለ። እሱንም የመቅረጽ ኃላፊነት ተሰጥቶታል በህግ። በዚህ መሰረት ነጻ ህግ ድጋፍ አገልግሎት አሰጣጥ ስትራቴጂ አዘጋጅተው በዚህ ዓመት እንዲጸድቅ ተደርጓል። ያ ስትራቴጂ ስራ ላይ እንዲውልም የማድረግ የመከታተል ኃላፊነት አለበት። ወንጀል ፍትህ ስርዓት ውስጥ የሚያልፉ የህብረተሰብ ክፍሎችን ያገለግላሉ። የተከላካይ ጠበቆች ተመሳሳይ አገልግሎት ይሰጣሉ። ነገር ግን ከወጥነት አንጻር እነሱ ጋር ያለው ክልሎች ጋር ያለው ደቡብ ክልል ብትሄድ ደቡብ ኢትዮጵያ ክልል፣ ስዳማ ክልል፣ ማዕከላዊ ኢትዮጵያ፣ አሁን ደቡብ ምዕራብ ኢትዮጵያ፣ ኦሮሚያ እና ሌሎች ትግራይን ጨምሮ የአማራ ክልል ብትሄድ በፍትህ ማህበርም ጭምር የነጻ ህግ ድጋፍ ይሰጣሉ የተከላካይ ጠበቆች ጽህፈት ቤት። እኛ በተለይ ስፔሻላይዝ ያደረገው በወንጀል ላይ ነው። ነገር ግን ፍትህ ማህበር ላይ የሚመጡ አገልግሎቶችን ሰዎች ሲመጡ እንዲሁ ድጋፍ እንሰጣለን። የግንዛቤ ማስጨበጥ ስራም ይሰራል ጎን ለጎን። ለምን ህብረተሰቡ መንግስት በተለይ በወንጀል መክሰስ ብቻ አይደለም ሰው የሚያስበው ምንድን ነው? መንግስት በቃ ከሳሽ ብቻ ነው ይላል አይደለ? ፍርድ ቤትስ መንግስት አቃቤ ህግ ከሰሰውም እንደ ማሽን ዝም ብሎ እየፈረደ ሰዎችን ወደ ማረሚያ ቤት የሚያጉር ማሽን ነው ብሎ የሚያስብ ግን ሁኔታው እሱ አይደለ። መንግስት ከሳሽ ብቻ ሳይሆን መንግስት ምንም ነው የሚያደርገው የተከሰሰ ሰው ፍትህ እንዳያጣ በራሱ በመንግስት ወጪ ነፃ የህግ ድጋፍ አግኝቶ ተከላካይ ጠበቃና አገልግሎት አግኝቶ ነፃ መውጣት ያለባቸው ሰዎች ነፃ እንዲወጡ መሟገት ተቋም አለ። መንግስትን ራሱ ያስቀጣል። በክልልም በፌዴራልም የተከላካይ ጠበቆች ጽፈት ይታል። አሁን በፌዴራል ጠቅላይ ፍርድ ቤት አስተዳደር ስር በርካታ የህግ ባለሙያዎች አሉት። ተከላካይ የፌዴራል ተከላካይ ጠበቆች ይባላል። እነዚህ ተከላካይ ጠበቆች በአንድ በኩል አቃቢ ህግ አለ፣ መንግስት ትልቅ ስልጣን አለው፣ ትልቅ አቅም አለው፣ የገንዘብም አቅም የሰው ኃይልም አቅም። ስለዚህ የተከሰሱ ሰዎች በወንጀል በተለይ ከባድ ወንጀሎች ሲሆኑ የሚከራከሩት ትልቅ አቅም ካለው የፖሊስ አቅም፣ የአቃቢ ህግ አቅም፣ የማስፈጸም አቅም ካለው መንግስት ጋር ነው። ስለዚህ መንግስት አቃቢ ህግን ወክሎ ሲከራከር ተከሳሾችን ደግሞ ተጠርጣሪዎችን ወይም ተከሳሾችን በወንጀል በተለይ ከፍ ያለ ነፃነትን የሚያሳጣ ቅጣት የሚያስቀጣ ሲሆን በመንግስት መስሪያ ቤት ተቋቋመ። በመንግስት ደሞዝ የሚከፈላቸው ተከላካይ ጠበቆች ጽህፈት ቤት አለ። የራሱ መምሪያ ያለው ዝርዝር ተከላካይ ጠበቆች ያለው እና በዛ አማካይነት አገልግሎት ይሰጣል። ነፃ የህግ አገልግሎት ወይም የጥብቅና አገልግሎት። ነገር ግን መንግስት ደግሞ ሁሉን መሸፈን ስለማይችል በተመሳሳይ ደግሞ የጠበቆች ማህበር በወንጀልም በፍትሐብሔርም እንደዚሁ ነፃ የጥብቅና አገልግሎት የህግ አገልግሎት ይሰጣል። ዓለም በተለያዩ ቴክኖሎጂ ውጤቶች በመጠቀችበት በዚህ ዘመን የፍትህ ስርዓቱ እንዳደጉት ሀገራት በተለያዩ ምክንያቶች በደሃ ሀገራት ላይ በግልጸኝነትና ህብረተሰቡ መብቱን የመጠበቁ ሂደት ላይ ችግሮች መታየታቸው አይቀርም።
ካለው ሀገራችን ባራው ኔታ አንጻር አገልግሎቱ ተደራሽ ነው በጣም ጥታማ ነው ማለት አይቻል ያው እንደምታወቀው በእኛ ሀገር አንደኛ ያቅም ጉዳይ አለ የኢኮኖሚ ችግር አለባቸው በርካታ ሰዎች አሉ አገልግሎቱን የሚፈልጉ ለዚህም ደግሞ በህግ ጉዳዮች ላይ ግንዛቤውም በጣም አነስተኛ ስለሆነ መብቱን አውቆ መብቱን ለመጠየቅና ጉዳዩን በፍርድ ቤትም በሌሎች አካላትም ዘንድ ቀርቦ ለመከታተል አስቸጋሪ ሆኗል። ስለዚህ ካለው ነባራዊ ሁኔታ አንጻር አገልግሎቱ ተፈላጊነቱ በጣም ከፍተኛ ነው። በተለይ በከተሞች በአዲስ አበባና በተላልቅ ከተሞች ካልሆነ በስተቀር በክልል በገጠር የህብረተሰብ ክፍል አካባቢ ተደራሽነቱ የሚባል አይደለም። ስለዚህ እሱ አንድ ተግዳሮት የሚታይ ነው። በፖሊስና በእኛ ጽፈት ቤት መካከል በማረሚያ ቤትና በእኛ ጽፈት ቤት መካከል ያለው ግንኙነት በህግ ማቀፍ ከመምራት አንጻር ገና ችግር አለ። የሚስተዋል ችግር ነው። ለተገልጋዮች ደግሞ የተሻለ አገልግሎት መስጠት እንዲቻል በተለይ ፍርድ ቤት አገልግሎት ብዙን ጊዜ ፍርድ ቤት መዛግብት ከመዘገዩባቸው ምክንያት አንደኛው ምን ነው የተከራካሪ ወገኖች የራሳቸው ሚና በአግባቡ አለመወጣት ነው። ለምሳሌ የኛ ጽፈት ቤት ሁሉ ግዜ ተዘጋጅቶ ከማረሚያ አብዛኛው በማረሚያ ቤት ያለ ተገልጋይ ስለሆነ ሁሉ ግዜ ተዘጋጅቶ ከማረሚያ ቤት ሲቀርብ አቃቤ ምስክሩን ካላቀረበ ችግር ነው። ለምን ምስክር ካልቀረበ መዝገቡ አይሰማም። አንድ ወር ሁለት ወር ሊቀጠር ይችላል። እንደ ተዛዋሪ ችሎት አንዳንድ ጊዜ ከዛም በላይ ሊቀጠር ይችላል። ይሄ ማለት ደግሞ ምን ይፈጥራል ማለት ነው? የዳኝነት አገልግሎት አሰጣጡን ቀልጣፋ እንዳይሆን ያደርጋል። አሁን ላይ በግንዛቤ ደረጃ መጥረኛ ለውጥ መጥቷል ተብሎ ቢነሳም የህግ ድጋፍ አገልግሎትን በተመለከተ የበለጠ መስራት እንዳለበት ባለሙያዎቹ በስተመጨረሻ አበክረው ይናገራሉ። ከአገልግሎቱ ተፈላጊነት አንጻር በርካታ ዜጎች አገልግሎቱን የሚፈልጉ ከመሆኑ አንጻር አገልግሎቱን አጠናክሮ መሄድ ተደራሽነቱን የማስፋት ስራ ከሁሉም የሚጠበቅ ነው። ስለዚህ የመንግስት አካላትም አገልግሎቱን የሚሰጡ በተለይ ፍትህ ዘርፍ ላይ ያሉት ተቋማት አገልግሎቱን በውጤታማነት ተደራሽነቱን በማስፋት አገልግሎቱ ለህብረተሰቡ ተደራሽ እንዲሆን ማድረግ ይጠበቃል። ሌሎች ባለድርሻ አካላትም መንግስታዊ ያልሆኑ በዚህ ጉዳይ ላይ የሚሰሩ አካላትም ትኩረት ሰጥቶ ተደራሽነቱን አስፍቶ የስራቸው ዋና ትኩረት መስክ አድርጎ አገልግሎቱን ተደራሽ ማድረግ ላይ ትኩረት እንዲሰጡ ይጠበቃል ማለት ነው። ከዛ ውጭ ቀጣይ ስርዓት ለማበጀት የሚሰሩ ስራዎችም ተጠናክሮ መቀጠል አለባቸው። በተለይ በእኛ ተቋም የሚሰሩ የህግ ማዕቀፍ ዝግጅቶች ተጠናክሮ ይቀጥላሉ። አሁን የጥናት ስራ ተጀምሯል። በእኛ ተቋም አገልግሎቱ ምን ይመስላል፣ ቀጣይ የሚዘጋጀው ህግ ማዕቀፍ ምን መምሰል አለበት የሚለው ስራ ተጀምሯል። እሱ ጥናት ተከትሎ የህግ ማዕቀፎች የማዘጋጀቱ ስራ የቀጣይ ትኩረት መስክ ይሆናል ማለት ነው። ግንዛቤ ችግር ነው። አብዛኛው ህብረተሰብ ክፍል አሁን እንደዚህ አይነት ተቋማት የት ናቸው? የተከላካይ ጠበቆች ጽፈት ቤትን አሁን አብዛኛው ሰው የሚያውቀው መቼ ነው? ስከሰስ ነው። ካልተከሰሰ አያውቅም። ፖሊስን ግን ተከሶ አይደለም ሰው የሚያውቀው። ትምህርት ቤትን ሰው ትምህርት ልጁን ስደርስ ነው እንደሚያውቀው አይደለም። ጤና ጥበቃ ጽፈት ቤት ወይም ጤና ሚኒስትርን ስታመን ብቻ አይደለም ሰው የሚያውቀው። ጤናማ እያለ ነው የሚያውቀው አይደለም። ባንክ ቤትን ገንዘብ ኖሮ ለመቆጠብ ሲሄድ አይደለም የሚያውቀው። በመንገዱ ያለፈም ያ ባንክ ቤት ነው ብሎ ያውቃል አይደለም። እንደዚያ ይሄንን ተቋም ህብረተሰቡ እስኪያውቅ ድረስ ነው መስራት የሚያስፈልገው። ለምን የፍትህ ተደራሽነት ጉዳይ በጣም መሰረታዊ ጉዳይ ነው። አብዛኛው ህብረተሰብ በግንዛቤ እጥረት የት እጄ ፍትህ ላግኝ በማለት አቅሙን አጥቶ እያለ ማለት ነው ተቸግሮ ነው ያለው እንጂ የፍትህ አገልግሎት የማይፈልግ የህብረተሰብ ክፍል ከተማረ ካልተማረ መንግስት ሰራተኛ የግል ድርጅት ሰራተኛ የለም። ለጠበቃው ለብቻው፣ ቮለንተሪ የህግ ባለሙያዎች ለብቻው፣ ሌሎች ተቋማት ለየብቻው የሚሰጡትን ለየብቻ በተበታተነ መልኩ ሳይሆን ወጥነት ባለው መልኩ ለምሳሌ በፍትህ ሚኒስቴር ስር አንድ ራሱን የቻለ እንደ ሌሎቹ ዲፓርትመንቶች ቢኖር ከጠበቆች ፍቃድ እና አስተዳደር ጋር ብቻ ከማድረግ ይልቅ ሌሎችንም አካላት ፍቃድ የሌላቸውንም ጭምር የሚቆጣጠር አካል ቢኖር እነዚህ በማጠናከር በሚዲያ ሽፋን በማድረግ የመሳሰሉትን ግንዛቤ መፍጠር እና ክትትል ማድረግ የተሰሩ ስራዎችን ሪፖርት ማድረግ ጥሩ ነው የሚል ሀሳብ አለኝ።